አርዕስተ ዜና በረመዳን ጾም ማብቂያ አቅመ ደካሞችን ለመደገፍ የሚደረገው ዘካተል ፍጥር በዓሉን በደስታ እንዲያሳልፉ የሚያግዛቸው መሆኑ ተገለጸ። በትግራይ ክልል የአክሱም ከተማ የቱሪዝም እንቅስቃሴው መጠነኛ መነቃቃት እያሳየ እንደሚገኝ ተገለጸ። ከውጭ ህዝባችን ዳግም ለሞትና ጭፍጨፋ የሚዳረግበት ሁኔታ አይኖርም ሲሉ የሩዋንዳው ፕሬዝደንት ፖል ካጋሜ ተናገሩ። ሰላም የተከበራችሁ ተመልካቾቻችን የሚያዝያ 1 2016 ዓ.ም ተመረተ የኩለ ቀን ዜናዎችን እነሆ ብለናል። ዜናዎቹን እየመራው ብሩክ ተስፋዬ ከናንተ ጋር ቆይታ አደርጋለሁኝ። ወደ ቀዳሚው ዜና እናልፋለን። በረመዳን ጾም ማብቂያ ለአቅመ ደካሞች የሚደረገው ዘካተል ፍጥር በዓሉን በደስታ እንዲያሳልፉ የሚያግዝ መሆኑ ተገለጸ። ዘካተል ፍጥር የእምነቱ ተከታዮች ከእለት ፍጆታቸው ትርፉን ለተቸገሩ የሚለግሱት ሲሆን በጾም ወር ላጎደሉት ነገር እንደማካካሻም እንደሚሆን ይታመናል። በዚሁ ዙሪያ አስማረ ብርሃኑ ዘገባ አለው። በእስልምና እምነት ካሉ አስተምሮች ዘካ ወይንም ለሌለው መስጠት አንዱ ነው። በረመዳን ጾም ማብቂያ አካባቢ አቅመ ደካሞችን ለመደገፍ የሚደረገው ዘካተል ፍጥር ደግሞ በእምነቱ እንደ ግዴታ የተቀመጠ ሲሆን ይህም በጾም ወቅት አማኞቹ ያጎደሉት ነገር ካለ የሚካካስበት እንደሆነ ይታመናል። ዘካተል ፍጥር እንግዲህ አብዱላህ ኢብኑ አባስ ረዲየላሁ ተዓላ ነው እንደሚሉት فرض رسول الله صلى الله عليه وسلم رسول الله قد يدرغوال الى من الذي هاوج طعمه للمساكين الذي هاوج مغيب ميهوننا وطهره للصائم لصومه سو صومه لا يغطمون كفتات يمشفنبت يمياكاكسبت لذا لما مويا نو الى النبي عليه الصلاه والسلام من معناته نو ሰውየው ጾሙን ሲጾም የማይገባ ስራ ሰርቶ ሊሆን ይችላል፣ የማይገባ ንግግር ተናግሮ ሊሆን ይችላል፣ ለምሳሌ ዋሽቶ ሊሆን ይችላል፣ ወይ ሰው አምቶ ሊሆን ይችላል። ይሄ ጾሙን ይጎዳዋል፣ የጾሙን ጥቅም ወይንም ፋይዳውን ይጎዳል። ያንን ያካክስለታል አሉ። ለሚስኪን ወገኖችም ለሚስኪን ወንድሞችም ለነሱም ምግብ ይሆናቸዋል ብለው ነው ነብያችን አለይሂ ሰላተ ሰላም እየነገቁት። ዘካተል ፍጥር እንዳስተምሮ ከአንድ ቀን ፍጆታ ላይ ትርፉ ተሰልቶ የሚለገስ ሲሆን አቅመ ደካሞችም ከሚተርፋቸው የሚያወጡበት የዘካ አይነት መሆኑን የእምነቱ አባቶች ይገልጻሉ። ዋናው አላማው ምንድነው? በዒዱ ግዜና ማንንም ሰው ከፍቶት እንዳይውል ተደስቶ ታብታሙ ጋር ተደስቶ እንዲውል ዘካተል ፍጥር ወጅባል ማለት ሙስሊሙ ህብረተሰብ ባጠቃላይ ያለው ደሃውም ሀብታሙም ይገርማል። አሁን የዚህ ዘካተል ፍጥር ያንዲ ቀን ተነሉ የ24 ሰዓት ምግብ ቀድር ታለው ተይዛ ተርፉን ይስጥ ነው የሚለው። ለምን ተዝክ አንድ ጉራሽ የማይበሉ ሰዎች ይኖራሉ ለነሱ እንዲሰጠ ተብሎ ሀብታሙ ብቻ አይደለም የሚመለከተው ዲያሁን የሚመለከተው አለማን ለምን ሁሉም እኩል እንዲሆን እና ህብረተሰቡ ባነቅስ ዘካተል ፍጥሩን አውጥቶ ለሌላቸው ሰዎች መስጠት አለበት እንዲደሰቱ። ሁለተኛ የጎደለው ጾማችን ያሟላልናል፣ ሶስተኛ ደግሞ ከወንጀልም ነፃ እንሆናለን ማለት ነው። እና ያድራምር ይሄንን ነው። ዘካተል ፍጥር የረመዳን ጾም ሊጠናቀቅ አካባቢ ባሉት ቀናት የሚሰበሰብ ሲሆን እስከ ረመዳን ቀን ድረስ የእምነቱ ተከታዮች ዘካተል ፍጥር ያቀርባሉ። አንድ ቀን አስቀድመን መንሰጥ፣ ሁለት ቀን አስቀድመን መንሰጥ ይቻላል፣ አስቀድሞ መንሰጥ ይቻላል። ከዛ ማስቀደም ግን አይመከርም። አንዳንዶቹ ረመዳን ከገባ በኋላ የሚሏሉ፣ ግን ይሄ አይመከርም። ወደ ረመዳን ጥቅ የተፈለገው ምክንያቱም ዒዱ ጋራ ምስኪኖች ዒዱን እንዲያሳልፉበት ነው። ሌላው እንዲ የሚጋገረው እንዲጋገሩ፣ ሌላው የሚበላው እንዲበሉ አንጻራዊ ማለት ነው። ያን የተፈለገው እና አስቀድመን አንድ ቀን ሁለት ቀን አስቀድመን እንሰጣለን። መጨረሻው ሳመቸ ነው። መጨረሻው ሶላት እስከሚሰገድ ድረስ ነው። ሶላት ከተሰገደ በኋላ የዘካው ሰዓት አለቀ። የዘካተል ፍጥር በአብዛኛው በእህል የሚቀርብ የዘካ አይነት ቢሆንም ይህን ማድረግ ለማይችሉ ግን በገንዘብ ተሰልቶ እንዲለግሱ የሚደረግ ነው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የሲርለና በጎ አድራጎት ድርጅት መስራች ኑር ቱርኪ በረመዳን ወር የተጀመሩት በጎ ተግባራት ከጾሙም በኋላ ተጠናክረው ሊቀጥሉ እንደሚገባም አብራርተዋል። ለረመዳን እናበላቸው ነገሮች ከረመዳን በኋላ ጉሮሮ የለም አይባልም። ከረመዳን በኋላም ጉሮሮ አለ። ከረመዳን በኋላም ማጣት አለ። ከረመዳን በኋላም መቸገር አለና በዚህ በረመዳን ትሬኒንግ ነው እንጂ የሚሆነው ረመዳን ሁሉም ነገር አይበቃም። የሚሰግደው ሰው ሰላቱ ይከተላል። የሚሰድቀው ሰው አሁን ጥሩ ትሬኒንግ አግኝቷል። በህይወቱ ሌሎች ያላገኙትን እድል የረመዳን እድል አግኝቷል። ይሄን ላሰጠው ጌታ አላህን አመስግኖ ሰደቃው መቀጠል እንዳለበት መጽዋቱ መቀጠል እንዳለበት ከቱም ቺታዳጊ ሀገር እንግዲህ ከሚሰራው የማይሰራ የሚበልጥበት ከነጋዴው ደሞስተኛ የሚበልጥበት ነው እንደው እንደ ጥናቱ የሚነገረውና ካለህ ነገር ማካፈል ስልምና ደግሞ ቤት ቆልፎ መብላት መገለጫውም አይደለም የስልምናችን። ከዚህ አንጻር ረመዳን ትልቅ ትምህርት ቤት ነው። ይሄን ትምህርት ቤት መነሻ በማድረግ እንደ ሀገር በጣም ክፍተቶች አሉብንና ያለንም አንድ ሀገር ነው። ቺን ሀገር እንግዲህ አላህ ብሎ እስክናልፋ ድረስ የመጡ ችግሮች ከላይ ዘበኛ ያያረግን ማhall ላይ ሽቦ ያያደረግን በራፍ ላይ ሶስት ውሻ ያያደረግን አንድ ምስኪን ማንኳኳበት ቤት ላይ የምንኖር ከሆነ በትክክለኛ መኖር አልጀመርን። ስጡ ስጡ የሚለው በቁርአን ውስጥ ከ25 በላይ ቦታዎች አሉ። ወአንፊቁ ወአንፊቁ ይያለ ስጡ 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 ወይም ለግሱ ለግሱ ይያለ ነውና መቼም ያስፈልጋል። እንደ ሀገር ያሉ ፈተናዎችን ለመሻገርም መንፈሳዊ አስተምህሮች በመተዛዘን ለመኖር የሚያግዙ የችግሮች ፈውስ ናቸውና ልንተገብራቸው ይገባል ብለዋል። አያይዘውም የሃይማኖት አባቶች መልካም ምግባራትን ገቢራዊ እንዲሆኑ ማስተማር እንደሚገባ ጠቁመው በእምነቶች መካከል ግጭት ለመፍጠር የሚሞክሩ የትኛውንም እምነት የሚወክሉ አለመሆናቸውን በመረዳት የነበረ ጠንካራ ማህበራዊ ግንኙነትን ማጠናከር እንደሚገባ አስገንዝበዋል። ህዝበ ሙስሊሙም ይሁን ህዝበ ክርስቲያኑም ያሉት ምናያቸው መከባበር አብሮ መኗኗር እኔ ከመለው በላይ ጥሩ ነው። ችግር አለ ብለ ግን በሆነ አጋጣሚ በዚህና ምናም ከሰማ ከጀርባ ችግር አለ እንጂ የሃይማኖቶቹ ችግር ነው በያልሰል። ከቱም በተለያየ ሚዲያ ብዙ ችግር ፈጣሪ ሙስሊም ሊኖር ይችላል፣ ብዙ ክርስቲያን ችግር ፈጣሪ ሊኖር ይችላል። በግሌ እኔ ሃይማኖቱን ይወክላሉ በያልሰልም። ፐርሰናል ወይ ኑሮ ተበላሽቶባቸዋል ወይ የሆነ ነገር ትርፋላቸው ከዛ ወጪ የሃይማኖት ሰው እንዴት ይጣላል? የሃይማኖት ሰው እንዴት ተቃራኒ ነገር ነው? የሃይማኖት ሰው እኮ ስታየው በቃ ልብ ክፍት ሚልለት ምትልበት ሰው ነው እኮ ስታየው እንደ ወደ አላህ ምዞርበት የሰውዬ ምን ያል ደስ ይላል ብለህ ምትመለስ። ገና መልኩ ነው ያስተማረ ነገር የለም ነው ወይ ነው አይደለም ያደለም ያለው ሃይማኖት አባት እኮ ነው ስሜት ያያረገ ነው እኮ ሰው ወጣቱን ኢሞሽናል ያደረገ ነው። እኔ መስጊድ ገብቼ ኢሞሽናል የሚያደርገኝ መምህር ካለ ምን ይያለኝ ነው? ካንተ ጋር እኮ ጠላት ሊያረገኝ ነው አይደለም? ይሄ ካንደ ሃይማኖት አይጠበቅም። እኔ የሃይማኖት አባቶች ሜዳ ላይ ቆርዱ ህዝቡ ላይ ችግር የለም። የሃይማኖት አባቶች ስራ ላይ መግባት ከቻሉ ወደ ሜዳው ከገቡ ምእመናኑ ስነ ምግባር መስጊዱ ካስተማረ ቤተክርስቲያኑ ካስተማረ ከዚህ ውጪ ደግሞ አገሪቷ መዳኛ የላትም። ወደ እውነታው ስንሄድ ሙስሊሙ ማህበረሰብ በታላቁ የረመዳን ወር በጋራ የሚከውናቸው የኢፍጣርና የጸሎት መርሃ ግብሮች የማህበረሰቡን አብሮነትና ማህበራዊ አንድነትን የሚያጎለብቱ ስለመሆናቸው ይነገራል። በቤኒሻንጉል ጉሙዝ ክልልም የረመዳን ወር ተግባራትና ማህበራዊ ፋይዳዎቻቸውን በተመለከተ ሪፖርተራችን ጀማል አህመድ ተከታዩን ዘገባ አድርሶናል። እንደሚከተለው ይቀርባል። الحمد لله رب العالمين የረመዳን ወር ሙስሊሙ ማህበረሰብ በጾምና በጸሎት ወደ ፈጣሪው አብዝቶ የሚቀርብበት ጊዜ ነው። በቤንሻንጉል ጉሙዝ ክልልም የእምነቱ ተከታዮች በረመዳን የፈጥር ሰዓት በጎዳናዎች ላይ በመውጣት በጋራ ይመገባሉ። የሰላት መርሃ ግብራቸውንም በጋራ ይከውናሉ። السلام عليكم ورحمه الله ይህም ከሃይማኖታዊ ፋይዳው ባሻገር አብሮነትንና ማህበራዊ ግንኙነትን ያዳብራል ይላሉ የእምነቱ ተከታዮች። የኢፍጣር ፕሮግራሙ አንድ የፕሬሰቡ ማህበራዊ ኑሮን በጣም ያጠናክራል። ህዝቡን ያሰባስባል፣ ወደ አንድ ያሰባስባል፣ ወደ አንድ አስተሳሰብ ያሰባስባል። ሲጀመር ያው ሃይማኖታዊ ተግባር ነው። የሃይማኖታዊ ተግባር ደግሞ ሲጀመር ያው ሰላም ነው። ሰላም የሚሰብክ ነው፣ አንድነት የሚሰብክ ነው። ለምሳሌ አሁን አንድ ሰው እዛ ማፍጠሪያ ላይ ሲታጣ ይሄ ሰው የት ሄደ ታመመ ብለን እስከ ቤቱ የምንሄድበት ድረስ ነው ያለው። ምክንያቱም በጣም ፍቅር ይጨምራል ረመዳን ላይ። መንገደኛ ምናምን እንደዚህ ሲያልፍ ምናምን እኛ ያው እኛ ጋር እንዲያፈጥር ነው ዋናኛ ምክንያት እኛ መንገድ ላይ የምንወጣበት።
ያው በዛው ላይ አንድነታችን እንገልጻለን አብሮነት ምናምን በዛ ነው እናንጸባርቁ የተቸገሩትንና አቅመ ደካሞችን ማገዝም መልካምነቱ የጎላ መሆኑን አስተያየት ሰጪዎቹ ይገልጻሉ። በሲወር ላይ መሰረት አንተ ትንሽ ነገር ሰጠቃሉ ኸይራሉ ምንታሉ ብዙ ትርኩም አለው በፈጣሪ ሰንታ ማለት ነው። ስለዚህ ሌላ ደግሞ የፍቅር ያጠናክራል መከባባት ያጠናክራል አንድ ሰው ስታፈጥር ተታስፈጥር ብዙ አጁር አለው አንድን ሰው ማለት ነው። ስለዚህ ሁሉንም እንደዛ አይነት ሰው ስትሰብስበ ስታስፈጥረው በጣም ጥሩና በጣም ደስ ይላል። በረመዳን ወር የሚተገበረው ይህ ማህበራዊ ግንኙነት በሌሎች ጊዜያትም ተጠናክሮ ቢቀጥል መልካም እንደሆነ ምእመናኑ ይናገራሉ። ይሄ መከተል አለበት በያስባል አሁን ዛሬ በኢፍጣር በጾሙ ይጀምራናቸው የአንድነት የሰላም የበጋራ እንደሲ ለማታችን ላይ ሰላማችን ላይ ምን ደግም ጥሩ ከኢቲቪ ጋር ቆይታ ያደረጉት እነዚህ የእስልምና እምነት ተከታዮች መጪው የኢዳል ፈጥር በአለም የሰላም የፍቅርና የአብሮነት እንዲሆን መልካም ምኞታቸውን ከወዲሁ ገልጸዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ። በትግራይ ክልል ያክሱም ከተማ የቱሪዝም እንቅስቃሴው መጠነኛ መነቃቃትን ያሳየ እንደሚገኝ ተገለጸ። የከተማዋን የቱሪዝም እንቅስቃሴ ዳግም ለመመለስ በፌደራል መንግስት ተከታታይ ድጋፍ እንደሚያስፈልግ ተጠይቋል። ተስፋዬ ለሜሳ። በትግራይ ክልል አክሱም ከተማ የቱሪዝም ዘርፉ እንቅስቃሴ በሰሜኑ ጦርነት ምክንያት ሙሉ በሙሉ ተቋርጦ እንደነበር ይታወቃል። ከሰላም ስምምነቱ በኋላ ግን በመጠኑም ቢሆን የከተማዋ የቱሪዝም ስራዎች መነቃቃት ያሳዩ ይገኛሉ። በማስጎብኘትና በፎቶ ማንሳት ስራ ላይ ተሰማሩት ጥላሁንና ዮናስ አሁን የተገኘውን ሰላም በማስጠበቅ የአክሱም ከተማን የቱሪዝም ስራ ዳግም መመለስ እንደሚገባ ለኢቲቪ ተናግረዋል። በዚህ 8 ወር ደና ነው አንዳንድ ቱሪስቶቹ ከግራቸው ለጉብኝት የሚመጡ አንዳንድ ቱሪስትን እያየን ነው። ያው በሳምንት አንድ ግሩፕ ወይ በሳምንት አንድ ፈረንጅ እስከ 2 ሳምንት እንደዛ ደና ማለት ጅማሬው ጀምሯል። እስከዚህም አይደለም ስራ ግን አንዳንድ አሁን ለምሳሌ ዛሬ እንኳን ብታይ እዚህ ጋር የተወሰኑ ቱሪስቶች አሉ አንድ 5-6 የሚሆኑ ዋናው መንስኤው ደግሞ የኤርፖርት ጉዳይ ነው መሰለኝ። ከሰላም ስምምነቱ በኋላ ያክሱም የቱሪዝም እንቅስቃሴ ለማነቃቃት ጥረት እየተደረገ እንደሚገኝ የገለጹት የከተማዋ ባህልና ቱሪዝም ጽፈት ቤት የጎብኚዎች አስተባባሪ ኪዱ ተጠምቀ ሆኖም ከፌደራል መንግስት ተከታታይነት ያለው ድጋፍ ያስፈልጋል ብለዋል። በግልና በመንግስት ሚዲያዎች ተከታታይ የሆኑ መግለጫዎችና ኮንፈረንሶች መሰጠት አለባቸው ለውስጥና ለውጭ አገሮች። ሁለተኛ ደግሞ ለአገር ውስጥ ያሉ አምባሲዎች የሰሜኑ ክፍለ ሀገራችን በትግራይ አካባቢ የነበረ ጦርነት የፈጠረው ስጋት ከጦርነቱ ስጋት ውጪ ሆነዋል። መንግስት ኃላፊነት የሚወስድላቸው መሆኑ ሰላም መሆኑ እየነገራቸው ስለሆነ እነሱም ለዜጎቻቸው እንደዚህ አይነት ሰላምና ደስታ ነው ያለና ወደ ነበረው የቱሪስት መዳረሻ ቦታዎች ሄዳችሁ ልትጎኙ ትላላችሁ ተብሎ ሰላም ይሆን ነበር ግን ይሄ እየተደረገ አይደለም ያለው። በሰሜኑ ጦርነት ጉዳት ከደረሰባቸው መሰረተ ልማቶች መካከል አሁን እኔ የምገኝበት የአክሱም አየር ማረፊያ አንዱ ነው። አየር ማረፊያው ዳግም ስራ እንዲጀምር የጥገና ስራዎች ተጀምረዋል። ጥገና እየተከናወነለት የሚገኘው የአክሱም አየር ማረፊያ ተጠናቆ አገልግሎት ቢጀምር የከተማዋን የቱሪዝም እንቅስቃሴ የበለጠ ያነቃቀዋል። በሌማት ትሩፋት መርሃ ግብር የጅማ ከተማ አስተዳደር ባመቻቸላቸው ድል ተጠቃሚ መሆናቸውን ወጣቶች ገለጹ። ወጣቶችን ተጠቃሚ የሚያደርጉ የሌማት ትሩፋት ስራዎች በስፋት ወደ ውጤት የመቀየር ስራ እየተከናወነ መሆኑን የጅማ ከተማ አስተዳደር አስታውቋል። መለሳምዴ ተጨማሪ አለው። በሀገር አቀፍ ደረጃ ተግባራዊ የተደረገውን የሌማት ትሩፋት መርሃ ግብር ተከትሎ በጅማ ከተማ ህብረተሰቡ በአቅራቢያው ያለውን ምቹ ሁኔታ ወደ ልማት በመቀየር ተጠቃሚ እንዲሆን እየተሰራ ይገኛል ተብሏል። በተለይም ወጣቶች በዘርፉ ላይ ተደራጅተው የሥራ ዕድል እንዲፈጠርላቸውና የአካባቢው ህብረተሰብም ተጠቃሚ እንዲሆን የብድር አቅርቦትን ጨምሮ የተለያዩ ሙያዊ ድጋፎች በከተማ አስተዳደሩ በኩል እየቀረበ መሆኑን ነው የተገለጸው። ሁሉንም ድጋፍ የከተማ አስተዳደሩ አርጎልናል። ይሄን የመሰለ ቤት ሰርቶ ሰጥቶን እነሱ ናቸው።
እንትን ቢሮ ደሞ ከጤና ቢሮ መዳንት መናምን መጥቶ እነሱ ነበር የሰጡት እንደዛ እየተደረገን ነው ለ2015 መጨረሻ አካባቢ ነው ተደራጀ ነው ስራ ሲጀምር 530 ሺህ ብር ነበር አሁን ደሞ ወደ 2 ሚሊዮን አካባቢ እንደዛ ደርሷል በጣም ብዙ ድጋፎችን ያደረጉልን እነሱ ናቸው በእኛ በኩል የተደረገው ነገር መደራጀትና መደራጀት ብቻ ነበር ሌላ ነገሮችን ሙሉ ጨርሰው ከብቶቹን እስከ ማምጣት ድረስ እነሱ ናቸው የሰሩልን እስከዛሬ ታይቶ የማይታወቅም ባለሀብቶች ብቻ ነበሩ ተደራጅተው እንደዚህ አይነት ነገሮችን እየወሰዱ የነበሩት የነበረን ካፒታል 496000 ብር ካፒታል ነው የተነሳ ነው የገዛናቸው ዶሮዎች 2000 ናቸው ያስገባናቸው በአሁኑ ሰዓት ዶሮዎቹ ያላቸው በአቋም ደረጃ ያላቸው ሽያጭ በሽለሽያጭ ቢቀርቡ እስከ 1.1 ሚሊዮን ብር ሊያወጡ ይችላሉ በየቀኑ እየጣሉልን ያሉት እንቁላል ከ1500 እስከ 1800 የሚገመት እንቁላል ነው በፐርሰንት ከ80% ያላነሱ ዶሮዎች እንቁላል እየጣሉ ያሉበት ሁኔታ አለ የሌማት ትሩፋት መርሃ ግብር ዜጎች በእንሰሳት እርባታ ስራ ላይ በንቃት እንዲሳተፉ ምቹ ሁኔታን ይፈጥራልና በቀጣይም በዘርፉ ላይ ያለውን እምቅሀብት ወደ ውጤት ለመቀየር የሚያግዝ ነው ተብሏል። የሌማት ትሩፋት በሚል ከላይ ወደታች የወረደ ፕሮግራም አለ። ከዛ አንገል ሲታይ ይሄ እዚያ አካባቢ ላለው ለጅማው ማለት ነው በጣም ትልቅ ኦፖርቹኒቲ ነው። ትልቅ የመነቃቃትም ስሜት ፈጥሯል። ስራውን መስራት እየተቻለ ሳይሰራ ስለቆየም ደግሞ አሁን የመስራት ፍላጎቱም በህብረተሰቡም በባለሀብቱም በወጣቱም እንዲሁም አልፎ ቤት ለቤት በየቤቱ ማለት ነው ያንን ነገር ተቀብለው እየሰሩ ይገኛሉ። አሁን በዘርፉ ላይ አልፎ አልፎ የሚስተዋሉ የገበያና የመንኖ አቅርቦት ችግሮችን በዘላቂነት ለመፍታት የከተማ አስተዳደሩ ከባለድርሻ አካላት ጋር በትብብር እየሰራ እንደሚገኝም አስታውቋል። ወደ ውጭ ዜና እናልፋለን። ህዝባችን ዳግም ለሞትና ጭፍጨፋ የሚዳረግበት ሁኔታ አይኖርም ሲሉ የሩዋንዳው ፕሬዝዳንት ፖል ካጋሜ ተናገሩ። ፕሬዝዳንቱ ይህን ያሉት በሀገሪቱ የተከሰተውና ከ800000 በላይ ዜጎችን ህይወት የቀጠፈው የዘር ጭፍጨፋ 30ኛ ዓመት መታሰቢያ በታሰበበት ወቅት ነው። ምዕራባውያንን የዘር ጭፍጨፋውን ለማስቆም ወይም ለመከላከል ያደረጉት ድጋፍ ባለመኖሩ የወቀሱት ፕሬዝዳንቱ በወቅቱ ሀገሪቱን ለመታደግ ለተረባረቡ የአፍሪካ ሀገራት ምስጋናን አቅርበዋል። ባለፉት 30 አመታት ሀገሪቱ በከባድ ፈተና ውስጥ አልፋ ዛሬ ላይ መድረሷን በመጥቀስም ህዝባችንን ለመሰል ሞት የሚዳርግ ምንም አይነት ሁኔታ አይኖርም ሲሉ አረጋግጠዋል። ዘገባው የአፍሪካ ኒውስ ነው። ክቡራን ተመልካቾቻችን የሚያዚያ 1 2016 ዓ.ም ተመረጥ የኩለ ቀን ዜናዎቻችን እዚህ ነበሩ። ብሩክ ተስፋዬ ዜናዎቹን እየመራው ከእናንተ ጋር ቆይታ አድርጌ ያለሁኝ ቢዝነስና ስፖርት ሰዓታቸውን ተብቀው ወደ እናንተ ይደርሳሉ። በያላችሁበት ያማረ ጊዜ ይሁንላችሁ።